የትራንስፖርት ዘርፉን ዘመናዊና ቀልጣፋ ለማድረግ ሁሉም ባለድርሻ አካላት ርብርብ ሊያደርጉ እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ አቶ ደመቀ የትራንስፖርት ዘርፍ የ አስር አመት መሪ የልማት እቅድን ዛሬ በይፋስ ጀምሯል ምክትል ጠቅላይ ሚኒስትሩ በዚህ ወቅት እንዳሉት ሀገሪቱ ካሰበችበት የእድገት ደረጃ ለመድረስና ብልጽግናዋን ለማረጋገጥ የትራንስፖርት ዘርፉን ማዘመን ወሳኝ ነው ትራንስፖርትን ማዘመን ሀገርን ማዘመን ነው ያሉት አቶ ደመቀ መንግስት ይህን ከግምት በማስገባት እየሰራ መሆኑን ገልጸዋል ዘርፉን በይበልጥ ዘመናዊና ቀልጣፋ ለማድረግ የአስር አመት መሪ እቅድ መዘጋጀቱ ን የገለጹት አቶ ደመቀ ዘርፉ የተጣለበትን ግብ እንዲመታ ሁሉም አካላት ርብርብ እንዲያደርጉ ጠይቀዋል የልማት እቅዱ የትራንስፖርት መሰረተ ልማትን የማስፋት የተቀናጀ የብዙሀን ትራንስፖርት ተደራሽነትን የማሳደግ የሎጂስቲክ ትራንስፎርሜሽንን የማረጋገጥና የማዘመን ግብ አለውም ተብሏል ባልደረባችን በረከት ሲሳይ የዘገበው